ቤል ብርሃኑ የወይኗ ልጅ ነኝ አብራችሁኝ ቆዩ የአገሬ ሰው እየቆጡን አውርድ ብላ የብብቷን ጣለች ይላል ዱባይ ከሰሞኑ ሰማይን ክፉኛ ተዳፈረችው ሰማይም እነሆ ጎርፍ ለቀቀባት ገልፍኒውስን ጨምሮ የሚወጡት መረጃዎች እንዳመላከቱት ዱባይ በሰማያዊ ላይ የክላውድ ሲዲንግ ቴክኖሎጂን ሞክራለች የክላውድ ሲዲንግ ቴክኖሎጂ በሰው መንገድ ደመናን በመቀመም ዝናብ በአርቲፊሻል መንገድ እንዲዘንብ ከሰማይ ጋር የሚደረግ ጨዋታ ነው ነገሩ ዱባይ ይህንን ስራ ከጀመረች ስነባብታለች በአርቲፊሻል መንገድ ሰማይን በማዘዝ ዝናብ የማዝነብን ይህንን የክላውድ ሲዲንግ ቴክኖሎጂ ቴክኖሎጂ በተደጋጋሚ ሰማያዊ ላይ ሞክራለች። ነገር ግን ከሰሞሩ ያደረገችው ሙከራ አልተሳካይሁን ይሁን አላማውን ከሰሞኑ ዱባይን በጎርፍ እንድትጥለቀለቅ አድርጓታል እነዛ የቱሪስት መንፈላሰሻ የሆኑ ቅንጡ አስፋልቶቿ ዛሬ ጎርፍ እንዳሻው በማናል እየ እየሄደባቸው ይገኛል በዱባይ ትምህርት ቤቶች ተዘግተዋል የትራንስፖርት መኪኖችም ማለፊያ በረራዎችም እየተሰረዙና እየዘገዩ ነው ይህንን መሳይ ቴክኖሎጂን ከሰሞኑ በዱባይ ሰማይ ላይ ከሞከሩት መካከል ሱፈን ፋራህ አንዱ ነው ሱፈን ፋራህ ለሚዲያ ሲያስረዳ እንዲህ ይላል ይሄ ቴክኖሎጂ ለዱባይ አዲስ አይደለም በተደጋጋሚ በዱባይ ሰማይ ላይ ሞክረነዋል ባሳለፍነው ወር እንኳን ከስምንት የሚጠጉ ሙከራዎችን አድርገን የተሳካ ዝናብ ማዝነብ ችለናል አዲስ አይደለም የዛሬው ግን ይህ የእኛ ሙከራ ሳይሆን ተፈጥሮ ያዘነበው ዝናብ ነው በሚል ይናገራል ይህንን አደጋ ሲመጣ ለተፈጥሮ

ደሱ ገለጻ ከሆነ ዝናቡ ቴክኖሎጂው የሚውለው ዝናብ አጠር ለሆኑ ሀገራት ነው ዱባይ ደግሞ እንደሚታወቀው በርሃማ ሀገር ናት ለዱባይ ይህ ዝናብ ያስፈልጋታል ታዲያ በማስከተል ይህንን ቴክኖሎጂ የሞከር ነው ስምንት የተደጋጋሚ ሙከራ በማድረጋችን እጅግ መልካም ውጤት አግኝተናል ይሄ ግን ራሱ ተፈጥሮ ያዘነበው ዝናብ እንጂ እኛ የሞከርነው ሙከራ አይደለም ሲል ይናገራል ታዲያ በዚህ ንግግሩ ላይ ስፈን ፋራ ክፉ ክፉውን አደጋ ለተፈጥሮ መልካም መልካሙን ለቴክኖሎጂ ሰጥቶ ያልፈዋል በዱባይ የሜትሮሎጂ ኤጀንሲ በኩል የተሞከረው ይህ ዝናብን በሰው ሰራሽ መንገድ የማምጣት ሥራ ኦክቶበር 7 ላይ በተደጋጋሚ መሞከሩ በተገለጸ አፍታም ሳይቆይ ከበድ ያለ ዝናብና ጎርፍ እየተከታተለ ይታይ እንደነበር ይህ ግን ሥራውን እንዳላስቆመና ሌላው ቀርቶ በዚህ ዝናብን በሳይንስ የማውረድ ስራ ሥራ ላይ የገባው የቲታኒየም ዳይኦክሳይድ መርዛም ማነትን ሊያደርስ የሚችለው ዝናብን ከማጣት የባሰ ጉዳት ስህተት ቢፈጥር እንኳን በሚል እሳቤ ከመጠንቀቅ ይልቅ አይፈጠርም በሚል ድፍረት ስራ ላይ እንዲውል መደረጉም አሁን ላይ ከሚታየው የጎርፍ መብዛትና የአካባቢው የአየር ንብረት መዛባት ወደፊት ቀላል የማይባል ጣጣና ስጋት በዱባይ ላይ መደቀኑ ምልክት ስለመሆኑ መሆኑ ይናገራል ይህ ታዲያ ለዱባይ ብቻ አይደለም በዙሪያዋ ላሉ ከተሞችም ስጋት ነው ችግሩ ዛሬ ላይ መቆጣጠርና መቀየር የማትችለውን የተፈጥሮውን ነገር በዚህ መንገድ አዛብቶ መቀየር እጅግ አስቸጋሪና ጥፋት ሊያመጣ የሚችል እርምጃ በድፍረት መራመድ እንደሆነ እየታወቀ ለመሞከር ቀደም ብሎ ማሰብ መዘዙን በማሰብ እንዳይፈጠር ማድረግ ከተፈጠረ መቀነስና መቆጣጠር የማይቻልበት የሚቻልበትን መንገድ አለማሰብ ምናልባትም ዱባይ ለቀሪው ዓለም ብቻ ሳይሆን ለራሷም ዜጎች እስከምን ትጨነቃለች የሚለውን ጉዳይ ጥያቄ ውስጥ ከቶታል ቀድሞ ይህ ታስቦበት ቢሆን በእርግጥም አሁን ላይ ግዙፉ አስደማሚው የኤምሬት ስንጻዎችን ጨምሮ ትልልቅ ታወሮች እጅግ ውብና አስደናቂ ህንጻዎች የጎርፍ መፍሰሻ መንገድ ባልሆኑ ነበርም መንገዶችም በዚህ አክል ተዘጋግተው በረራ እስኪቋረጥ ምክንያት ባልሆኑ ነበር ነገር ግን ውጤቱ በአንድ አቅጣጫ ብቻ የታየው ዝናብን ከምድር መጎተት የተፈለገውን መጠኔ የተፈለገውን መጠን ያክል ዝናብ ብቻ ሳይሆን የተፈራውንም መብዛት የጎርፍንም እንግዳ ክስተት አያይዞ ብቅ ብሏል ዱባይ ታዲያ በእጃ መጠዋለሁ ያለችውን ዝናብ በእጇ እንዳመጣች በእጇ መመለስ አቅቷታል የዱባይ አየር መንገድ በእርግጥም ይህ ሁኔታ የበረራዎችን መዘግየት መሰረዝና መዘዋወር እንዲፈጠር አስገድዶታል በዚህም ሳቢያ ወደ ዱባይና ከዱባይ ውጭ የሚደረጉ በረራዎች እጅግ አስተማማኝ በተባለው አየር መንገዷ በኩል በርካቶች አለማድረጋቸው የሰሞኑን ገበያዋን እንደሚያውከው ታውቋል በየከተሞቹ መንገዶች ከዚህ ቀደም ለጉብኝት በርካቶች የሚተላለፉባቸው መንገዶች አሁን ላይ በሰራተኞች ጎርፍን በሚጠርጉ ጎርፍን በሚጠርጉም የአደጋ ጊዜ ሠራተኞች መንገድን ለመክፈት በሚጥሩ ሠራተኞች እንዲያዙ ምክንያት ሆኗል ማነቷ ያልቀነሰው የቱሪስት ፍሰቷ ዋነኛ የገቢ ምንጯ የሆነው ዱባይ የቱሪስት ፍሰቷም በዚህ ጣጣዋ ምክንያት እንዳይቀንስ ተሰግቶላታል ለመዝናናት ያክል ሰው ሠራሽ ውሃዎችን ከማዘጋጀት የተጀመረው ይሄው መንገድ አሁን ላይ የተጀመረው አቅጣጫ አስፈሪ ድፍረትን የሚጠይቅ ነው የሰማዩን ዝናብ ባርክልን ለሚለው የሀገሬ ሰውም ምናልባትም ይህንን መስማቱን የቀበጥ ለት ያሰኘው ይሆናል ነገሩ ግን ቴክኖሎጂና ባለቤቱን የገፋ የረሳ እውነት መዳረሻው ይህ እንደሚሆን ትንሹ ምሳሌ ነው ይህ የዱባይ ክስተት ጥፋቱን የሚመራ ሳይንስ ጫፉን የያዘ እንጂ መጨረሻውን ያላገናዘበ የእውቀት ቁንጽል እንዲህ ዝናብን ላምጣ ብሎ ይጀምርና የማይመልሰውን ማአት ዘርግፎ ያርፈዋል ልብ ላለው በርግጥም ከዱባይ በላይ የተፈጥሮን የፈጣሪንም ነገር የሚያይበት ሌላ ምሳሌ ይመጣል ሌላ ምሳሌ ይምጣልኝ ማለት ሞኝነት ነውና ዱባይ በገዛጇም ጥሪቷን አፍስሳ የገዛችውን ጥፋት ባለቤቱን ያስታውሳል ባይነኝ ክቡራን አድማጮች እናንተም በጉዳዩ ዙሪያ ሀሳብ አስቴቶቻችውን ሰንዝሩ ክብራን አድማጮች እንግዲህ ቀደም ሲል የሰማችሁት ዘገባ የዱባይ ዝናቦችን በተመለከተ ነው የዱባይ ዝናብ በጣም አነጋጋሪ ሆኗል ወደ ዱባይ ለመደወል ሙከራ አድርጌ ነበር የተወሰኑ ወዳጆችንም በዱባይ የሚገኙ ለማናገር ሞክር ያለው ዝናቡም ገና እንደሚቀጥል ነው የተነገረው ማለት ነው አሁን ሜትሮሎጂ ሳይቶችም ላይ እንደምመለከተው ከሆነ ዝናቡ የሚቀጥል ነው እጅግ አስፈሪና አስደንጋጭ ነው በራሳል ኬማም በሚባለው የዱባይ በሚባለው የኤምሬትስ አንዷ ግዛት ነች ከዱባይ ትንሽ ራቅ ትላለች ራስ አልኬማ በሚባለውም ግዛት እንዲሁም አንድ ሰው መሞቱ ነው የተሰማው እንግዲህ ክብራን አድማጮች በዚህ ልክ እናንተ ምን ትላላችሁ ማለት እጅግ አስደናቂ ነው ቴክኖሎጂ እጅግ አስደናቂ ነው እጅግ አስገራሚ ነው ይሄ ክላውድን በሰው ሰራሽ መንገድ ዝናብን በመስራት እንዲዘንብ ማድረግ እንግዲህ ምን አይነት ቴክኖሎጂ ነው ተፈጥሮ መዳ ብዙዎች በሁለት ጉራ ተከፍለው ሲያዩት ስለተመለከትኩ ነው ክቡራን አድማጮች አንዳንዶቹ ተፈጥሮን በዚህ ልክ መዳፈር እጅግ መጥፎ ነው ሲሉ ሌላኞቹ ደግሞ ይሄ ቴክኖሎጂ ነው መሞከር አለበት ምክንያቱም ምድር አንዳንድ ጊዜ በረሃብ ማነት በሚስፋፋባቸው አካባቢዎች የተፈጥሮ ዝናብን አዝንቦ እንዲ ለማረስረስ ና በረሃብ ማነትን ለማጥፋት የሚደረግ ሙከራ ነው ስለዚህ ሳይንስ ከሞከራቸው በርካታ ሙከራዎች ይህም አንዱ ነው ብለው በሁለት ጎራ ተከፍለው የሚከራከሩ ወገኖች አሉ እናንተ በጉዳዩ ላይ ምን ዱባይ ያላችሁ ዱባይ የምትኖሩ ክብራን አድማጮቼ በርካቶች ናችሁ በርካታ በሺ የሚቆጠሩ አድማጮች ዱባይ ላይ እንዳሉኝ አውቃለሁ እናንተም የዱባይ አድማጮቼ ስቲ በጉዳዩ ላይ ሀሳባችሁን ሰንዝሩ እንግዲህ በርካታ ሚዲያዎችም ይህንን ይዘው እየወጡ ይገኛሉ ገልፍ ኒውስን ጨምሮ ማለት ነው እንግዲህ ክብራን አድማጮች ከሰሞንኛ የአለማችን ጉዳይ ጋር ይህ የዱባይ ትንግርት ሲጨመር እንግዲህ በጣም አስገራሚ ይሆናል ምድራችን ላይ የሚሞከሩ ነገሮች እጅግ እየበዙ ነው ስለዚህ በቀጣይ እንግዲህ በአንድ ሀገር ላይ የሚደረግ ጣጣ የተፈጥሮ እስከሆነ ድረስ በአቅራቢያው ላለ ብቻ ሳይሆን ሩቅ ላለ ሀገራትም የሚያሰጋ ነውና ዱባይ የሞከረችው ሙከራ በቀጣይ ምን ያመጣል የምናየው ሆናል ክቡራን አድማጮች ለማንኛውም በቅርበት እየተከታተልነው እንገኛለን አዳዲስ መረጃዎች ሲወጡ ተከታተ የማደርሳቸው ይሆናል ክብራን አድማጮች ስላደመጣቸው አብዝቶ ደሳለኝ ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት ያለምዳር ዳር ቸር ያቆየ ነው